ክብር ለስሙ ይሁን አሜን ሃሌሉያ ሃሌሉያ አሜን ስንት ሰው ዘይት ይዟል እኔ ያው በመንፈሳዊ ነገር አመናለሁ ስላችሁ ይሄን ጨምሮ ነው ስለዚህ ዘይቱ ላይ እግዚአብሔር ክብር ያርፋል ማለት ነው የማይታየው በሚታየው ላይ ያርፋል አሜን ካንሰር እንዲደርቅ እንጸልያለን አሜን ኪንታሮት እንዲጠፋ እንጸልያለን አሜን ሆሞሮይድ ማለት ነው HIV Hepatitis. ማንኛውም በሽታ ከጌታ ከኢየሱስ ክርስቶስ ኃይል የተነሳ ዛሬ በጌታ በኢየሱስ ስም እንዲደርቅ እንጸልያለን። ሃሌሉያ። እሱም እናደርግበት ጊዜ ነው እንደገና ላይ ስንቶቻችሁ ይዛችኋል? ክብር ለስሙ ይሁን። በጌታ ኢየሱስ ዘመን ይሰራ የነበረው ያ መንፈስ አሁንም ይሰራል። በሐዋርያት ዘመን የሰራው መንፈስ አሁንም ይሰራል። ስለዚህ በዘይት ይሰራል ወይ? አዎ ይሰራል። በውሃ ይሰራል ወይ? አዎ ይሰራል። በጨርቅ ይሰራል ወይ? አዎ ይሰራል። ግን ጨርቅ ፈዋሽ አይደለም። ውሃ ፈዋሽ አይደለም። ዘይት ፈዋሽ አይደለም። በጌታ በኢየሱስ ደም በኢየሱስ ስም ስንለየው ግን ለእግዚአብሔር ይለያል። ጌታ ስሙ ይባረክ። ስለዚህ ቤታችሁ ይሄን አድርጉ። አባት ሆይ እናመሰግናለን። ጆቻችን አንሳ በሕያው አምላክ በእግዚአብሔር ፊት አባት ሆይ እናመሰግናለን። ዛሬ ወደ ጽዮን ተራራ ቅዱሳን ወደ ተሰበሰቡበት አንተ ወዳለህበት ምሕረትና ቸርነት ወደሚታወጅበት የጽዮን ተራራ መተናል። ገዢ ወደ ሆንክበት የጽዮን ተራራ መተናል። ርቅ ወዳለበት የጽዮን ተራራ መተናል። አባት ሆይ በቤትህ በረከት ህዝብን እንድትባርክ ዛሬ እንጸልያለን። መካኒቱን ወላድ የምታደርጋት ዛሬ ይህን ዘይት የሚጠቀም ሰው ሁሉ የማይወልድ እንዲወልድ በኢየሱስ ስም ጸልየን። ይህ ከመቅደስ የተቀዳ ቅባት እንዲሆን በኢየሱስ ስም ጸልየን። ከበክተ መቅደስ ስር የሚፈልቀው ያ ወንዝ ሄዶ የገባበት ወንዝ ሁሉ እንደተፈወሰ ከዚህ ቤት የሚፈልቀው ነገር ሁሉ ጌታ ሆይ ለፈውስ እንዲሆን በኢየሱስ ስም እንጸልያለን። አባት ወይ በጌታ በኢየሱስ ስም ጸለይኩኝ። አሜን። ወንዙ የገባበት ቦታ ሁሉ ተፈወሰ ተብሎ እንደተጻፈ ፈውስ ይሁን በጌታ በኢየሱስ ስም። እግዚአብሔር ወይ ከዚህ ቤት የሚፈልቀው ያንተ ዘይት ወደ ገባበት ቤት ሁሉ ፈውስ ይሁን። አሜን። ነጻነት ይሁን። አሜን። በረከት ይሁን። አሜን። ሕይወት ይሁን። አሜን። የታሰረ ይፈታበት። የተጋዛርነት ይውጣበት። በጨለማ ላለ ብርሃን ይሁን። አሜን። ለወደቀ መነሳት ይሁን። የረራህና የምህረት መገለጫ ይሁን። አሜን። አልጋ ላይ ሆኖ የማቀቀ ያለ ሰው በጌታ በኢየሱስ ስም ነጻ ይሆነበት። አሜን። አባት ወይ በሞትና በሕይወት ጣር ውስጥ ያለ በኢየሱስ ስም በሕይወት ይኖርበት። አሜን። እግዚአብሔር አባት ወይ በስቃይ ውስጥ ያለ ነጻ ይውጣ። ያንተ የምህረት መገለጫ ይሁን በጌታ በኢየሱስ ስም። ጣልቃ ግባ በጌታ በኢየሱስ ስም። ጣልቃ ግባ በጌታ በኢየሱስ ስም። ጣልቃ ግባ በጌታ በኢየሱስ ስም። አባት ወይ በጌታ በኢየሱስ ስም ጣልቃ ግባ። በጌታ በኢየሱስ ስም ጣልቃ ግባ። በጌታ በኢየሱስ ስም ጣልቃ ግባ። አሜን። በሕይወታቸው ጣልቃ ግባ። አሜን። አብሯቸው የሚጸልይ ሰው በሌለበት ጊዜ ይህን ዘይት ሲጠቀሙ አንተ ጣልቃ ግባ በጌታ በኢየሱስ ስም። ይህን ዘይት ሲጠቀሙ ለምህረት የተለዩ ይሆኑ። አሜን። ለጸጋ የተለዩ ይሆኑ። አሜን። ለማዳንህ የተለዩ ይሆኑ። አሜን። ለክብርህ የተለዩ ይሆኑ። እንደ ምልክት እንለየዋለን። በኢየሱስ ስም ይህ ዘይት የተለየ ይሁን። አሜን። ያንተ የማዳን ኃይል ይለፍበት። አሜን። መንፈስ ቅዱስ እጸልያለሁ። አሜን። በጌታ በኢየሱስ ስም። አሜን። የምህረት መገለጫ ይሁን። አሜን። ቤታቸው ውስጥ ያስቀመጡት ሁሉ የተለየ ይሁን። አሜን። ሕያውነትህን በማንኛውም ነገር መግለጥ መብትህ ነው። ጌታ ሆይ የፈጠርከውን ሁሉ መጠቀም ትችላለህ። ይህን በፈጠርከው በዚህ እቃ አንተ ተጠቀም። አንተ ፈውስ። አንተ አድን። በኢየሱስ ስም በሚጠቀሙ ጊዜ አንተ አድን። አንተ ፈውስ።
አንተ ነጻ አውጣ አንተ ቀንበር ስበር አንተ ባርክ ጌታ ሆይ እናመሰግንሃለን እና ከብርሃለን ከፍ እናረጋሃለን ክብሩ ሁሉ ለአንተ ይሁን በጌታ በኢየሱስ ስም አሜን እንደ ቆምን ጸሎታችንን ቀጥላለን ሃሌሉያ መንፈስ ቅዱስ ስም ይባረክ በውጭ ላይ ሰፈ የነበርክ በዚህ ዘይት ላይ ደግሞ ስለሰፈፈው ኃይልህና መሰግንሃለሁ አሜን ጌታ ሆይ ላንተ አስረክበናል አሜን ከምስክርነት ጋር ይምጡ አሜን በሩቅ ያሉ ከምስክርነታቸው ጋር ይምጡ በቅርብ ያሉ ከምስክርነታቸው ጋር ይምጡ አሜን ከልጃቸው ጋር ይምጡ አሜን ከበረከታቸው ጋር ይምጡ አሜን ከጤንነታቸው ጋር ይምጡ አሜን ከድል ጋር ይምጡ ከደስታ ጋር ይምጡ ከረፍት ጋር ይምጡ በጌታ በኢየሱስ ስም ይሁን አሜን እናመሰግናለን በጌታ በኢየሱስ ስም ሃሌሉያ እሺ ሌላ ይዛችሁ ያልመጣችሁ እስኪ እጆቻችሁን ለይ እናንተ እጆቻችሁን አንሱና እንጸልያለን እግዚአብሔር ቅባት በእናንተ ላይ ይሁን አሜን እግዚአብሔር ጸጋ በእናንተ ላይ ይሁን አሜን ይህ የመቀባት ሳምንት ነው በጌታ በኢየሱስ ስም ተቀቡ ለስኬት ለክንውን በጌታ በኢየሱስ ስም ተቀቡ አሜን ለከፍታና ለደስታ በጌታ በኢየሱስ ስም ተቀቡ አሜን ለክብርና ለህይወት በጌታ በኢየሱስ ስም ተቀቡ አሜን በዚህ ለእግዚአብሔር የመለየት ወር በኢየሱስ ስም የሚለይ ቅባት እናንተ ላይ ይሁን አሜን የሚቀድስ ቅባት በእናንተ ላይ ይሁን አሜን ለድል ተቀደሱ በጌታ በኢየሱስ ስም አሜን ለክብር ተቀደሱ በጌታ በኢየሱስ ስም ለህይወት ተቀደሱ በጌታ በኢየሱስ ስም ለክንውን ተቀደሱ በጌታ በኢየሱስ ስም ሃሌሉያ እጆቻችሁን እንዳነሳችሁ እስኪ እጃችሁን ለየው እየመጣው ነው ሌሎች ይዘው ስለሚሄዱ የራሳቸው ነው ችግር የለውም በጌታ በኢየሱስ ስም በቅባት ተለዩ ለእግዚአብሔር ክብር ተለዩ በኢየሱስ ስም ተለዩ በጌታ በኢየሱስ ስም ጌታ ስሙ የተባረከ ይሁን ጌታ ስሙ ይባረክ ሃሌሉያ ሳቱ በእናንተ ላይ ቅባቱ በእናንተ ላይ ይሁን ክብሩ በእናንተ ላይ ይሁን እጃችሁ እንዳወጣችሁ ጠብቁ አይዞን እግዚአብሔር በዛው ምልክት እየሰጣችሁ ነው ለሱ ክብር መገለጫ የምንለየው ነገር ይለያል እግዚአብሔር አምላክነቱን ማሳየት ይፈልጋል እንዲያውም በዚህ ነገር እግዚአብሔር ብዙ ይከብራል ለምን መሰላችሁ ይሄ አይናገር አይጋገር ክብር አይወስድም ክብሩ የእግዚአብሔር ነው ጌታ ስሙ ይባረክ እስኪ በሉ ክብሩ የማን ነው የእግዚአብሔር ነው ጌታ ስሙ ይባረክ ክብሩ የእግዚአብሔር ነው ክብሩ የእግዚአብሔር ነው ሃሌሉያ ክብሩ የእግዚአብሔር ነው ክብሩ የእግዚአብሔር ነው ክብሩ የእግዚአብሔር ነው ክብሩ የእግዚአብሔር ነው ማዳኑ የእግዚአብሔር ነው ኃይሉ የእግዚአብሔር ነው የሚያሳየው ያን ነው ኃይል የሱ መሆኑን ነው ኃይል የሱ መሆኑን ነው የሚያሳየው ኃይል የኛ አይደለም ተመልከቱ ኃይል የኛ አይደለም ኃይል የኛ አይደለም ክብር ለስሙ ይሁን ኃይል የፓስተር አይደለም ኃይል የእግዚአብሔር ነው ክብር የእግዚአብሔር ነው ክብር የእግዚአብሔር ነው ኃይል የእግዚአብሔር ነው ኃይል ያምላካችን እግዚአብሔር ነው ወደዚህ ኃይል እግዚአብሔር ነው አንተ ክብር ባሉት በፈጠርከው በሰራው
Hallelujah. سمو يبارك سمو يبارك ودزي ودزي نانتا غاكا ممتا فوس هايلنا ينتعنت هايلنا يكبر هايلنا بقيت أبا يسوس سم تكابلوت تكابلوت لكبر تكابلاتشو لنتعنت تكابلاتشو لدستا تكابلاتشو لرفت تكابلاتشو لهايل تكابلاتشو ككباتو يتنساك أمبرو يسبر التبلو تتفوال أمبر زاري تسبرو البقيت أبا يسوس سم أمبر تسبر بقيت أبا يسوس سم أمبر تسبر بقيت أبا يسوس هاليلويا هاليلويا بقيت أبا يسوس إكزابير كبر هايل بيسوس بقيت أبا يسوس بقيت أبا يسوس بجيت أبا يسوس مي بشتا هاي ليكلت إركمان يسبر غسقلنا يسبر تطوتي يسبر تبقونا يسبر يمنفس كدوس إسات يمنفس كدوس هاي ياجن ياتشو بجيت أبا يسوس እግዚአብሔር መንግስት ጣላት የጠነታቹ ጸር የሆነ የጨለማ አሰራር ዛሬ ተቃጠለ ይሆን ይንደድ በጌታ በኢየሱስ ስም ይቃጠል በጌታ በኢየሱስ ስም ይንደድ በጌታ በኢየሱስ ስም ይንደድ በጌታ በኢየሱስ ስም የጠነታቹ ጸር ይቃጠል እርክማን ይቃጠል እርክማን ይቃጠል ድክምት ይቃጠል በኢየሱስ ስም ተቀበሉ በጌታ በኢየሱስ ስም ተቀበሉ በጌታ በኢየሱስ ስም تقبلوا بجيتا بيسوس تقبلوا مانينياوم بسونتاچو است يتدبق انجر كزي ساعات جمرو مقاتل يجمرال ابراچو منور ايچيلم لمنفس قدوس تلييتاچوال لهايلو تلييتاچوال لجيتا تلييتاچوال بيسوس لفوس تلييتاچوال لبركه تلييتاچوال لطيننت تلييتاچوال لكبر تلييتاچوال Hallelujah. Hallelujah. كبر لسمو يهون. Hallelujah. يه بسونا تاچولاي زيتون اپلاي سنادر سي سارا يا ياچوت هايل عبروچو يميك اتل هايلنو. لغزيابير يلي ياچوتن اغزيابير تكورتي ادر قبتال. فوس مياسفل لغو اكال كال يفو سوال. ኃይል የሚያስፈልገውን ኃይል ይሰጣዋል አሜን አርነት የሚያስፈልገውን አርነት ያወጣዋል አሜን አሁን መስራት የጀመረው አያቋርጥም አሜን ፋዘር እናመሰግናለን ክብር ላንተ ይሁን ዛሬ በመገኘት ውስጥ ነን ጌታ ስምህ ይባረክ እናመሰግናለን
ناكبر هالن سيابير هوي هين برنامج يا يولالو تولو بجيتا بيسوس سمز اللي علاو لبارتنرو تشاتشن بيسوس سمز اللي علاو أبرون ياجل الجلو لالو بيسوس سمز اللي علاو بزيو يهونا علاو يام تكبر بالو بتبوت أيق جلت الله شو أباتو إيك أباتو بالو بتبوت أيق جلت الله شو بدنك أنا بتأمرات بيسوس سم بأوروبا تجلت بيوسيت تجلت بكندا تجلت بأسيا تجلت بأفريقيا تجلت كندنا هاي لك زي أقول قلت كا connected لهونه هلو يجعلت أبا يسوس النام السجن هالن النا كبر هالن كبر لان تيجون هاليلويا سمي يبارك نزيد نادر قالن زي زهار اسكمت أشو يتملك كسي يالن نانس هالن لذي كزين ياو رد في جمرالو نم أملك أشو مكتالن شلالن بجيت أبا يسوس ما باتوي نامس سجن هالن ذهن زيد بميوس دوجزي كانتج كانت مدرك يوسف أبا يسوس من فسك دوس هايلنا كبري يجنا ياچو بشتا بينور يقلت سرات بينور يبتس إرجمان بينور يشار دقمت نات إنك ولا يفرس أيهون بس هو نتاچو استيالنا نجر موت أتي جمر بتوكت يوتا وده تاچ بلو يوتا بلا بيوتا بچوهت يوتا با يسوس أنتو يمينور نجر عينور با يسوس أب يالتكلو هلو ينك ألبا جيتا با يسوس إنما سجن هالن إنما كبر هالن بجيتا با يسوس آمين سلزي زيه ياسك أمت أچو راسا چنو راسا چنو يتملك ياسك أمت أچنو كليلة يالله يالله منو يالله شو سر قتلو بيتا شو يالله شو بمانين يوم كتصبت لبات شو سينا قرات شو عنستات شو موسيقى يالله شو ቤታችሁ ያላችሁ በማንኛውም ቅጽበት ውስጣችሁ አንሱት ሲላችሁ አንሽው ሲልሽ ማንሳት ትቻላችሁ ቤት ያላችሁ የእናንተን ካላወቃችሁ ትቀመጣላችሁ ያወቃችሁ ይሄ እግዚአብሔር ኃይል ነው በውጭ ላይ ሰፈው የነበረው ጌታ መንፈስ በዚህ አዲስ ኪዳን ደግሞ በቀባቱ ላይ አለ ኃይሉ አለ ጌታ ስሙ ይባረክ የፈውስ ኃይል ወሰጭ ታችሉ
زيت نو هانو سانيت اوسيد
ጌታ ኃይልን ካችሁ በኢየሱስ ስም ቤታችሁ ይሄን የምታዩ በጌታ በኢየሱስ ስም ይሄ ክብር ይገናኛችሁ። አሜን። ኢየሱስ ሕያው ነው። አሜን። ኢየሱስ ሕያው ነው። አሜን። በጌታ በኢየሱስ ስም ጌታ ኢየሱስን የግላዳኛችሁ አድርጋችሁ ያልተቀበላችሁ ቀጥሎ ያለውን ጸሎት ከኔ ጋር በመጸለይ ወደ ህይወታችሁ እንዲገባ አሮጌ ታሪካችሁ እንዲያቆም አዲስ ጅማሬ በህይወታችሁ እንዲጀምር ማድረግ ትችላላችሁ። አሁን ይሄን አብረን እንጸልይ። እኔ የምለውን በማለት ኢየሱስን ወደ ህይወታችሁ ጋብዙት። እግዚአብሔር አምላክ ሆይ ዛሬ ወደ አንተ ስለጠራኸኝ አመሰግናለሁ። እግዚአብሔር ሆይ እኔ ኃጢአተኛ ነኝ። ኃጢአቴን ይቅር በለኝ። መተላለፌን ደምስስልኝ። ክቡር በሆነው በልጅ በኢየሱስ ክርስቶስ ደም ከኃጢአቴ ሁሉ አንጻኝ። እግዚአብሔር ሆይ ዓለምን ሰይጣንን ስራውን ክጃለሁ። ጌታ ኢየሱስ ክርስቶስን የህይወቴ አዳኝና ጌታ አድርጌ ተቀብያለሁ። ኢየሱስ ክርስቶስ ከሙታን እንደተነሳ በልቤ አምናለሁ። ጌታም እንደሆነ በአፌ መሰክራለሁ። እግዚአብሔር ሆይ ስለተቀበልከኝ አመሰግናለሁ። አሁን ልጅህ ነኝ። ይህን እድል ስለሰጠኸኝ አመሰግናለሁ። አሜን። አሜን።